ወይ መላእክ ትሆናላችሁ፣ አለበለዚያ ደግሞ ለዘላለም ጀነት ውስጥ ትዘወትራላችሁ። እንዳትበሉ የተባላችሁት ብትበሉ ወይ መላእክ ስለምትሆኑ ነው፣ ወይንም ደግሞ ዘላለም እዚህ ጀነት ውስጥ ስለምትዘወትሩ ነው። በአላህ ስም እምልላችኋለሁ፣ እኔ ለእናንተ ጥሩ መካሪ ነኝ። ዳግም ወደዚች ዓለም ይወርዳል። ፈየክሲር ሰሊብ አሉ። የመስቀል ባለቤቶችን ወደ እስልምና ይጠራቸዋል። እምቢ ካሉ ደግሞ ዒሳ አለይሂ ሰላም በሚወርዱ ጊዜ ልክ ዒሳ ሲወርዱ ይባላል ደጃል ያየዋል። ቀጥታ ፊት ለፊት ይገናኛሉ። ደጃል አሁን የት ነው ያለው? አላሁ አዕለም። አላህ ነው ይህን የሚያውቀው። ዕለተ ትንሣኤ በሚቃረብ ጊዜ ያመጣዋል፣ እንዲወጣ ያደርገዋል። አንዳንዶች ባህር ውስጥ ነው ምናምን ይላሉ። ዩጀድ በይነ ኩራሳን ምን ሐዲስ አለ ፊ አልኩራሳን፣ ኩራሳን በምትባል ሀገር ይገኛል ብለው የተናገሩበት ሀዲት አለ። ከዚህ አካባቢ ነው የሚወጣው። ያኔ ለይሰ ቢልሙሐደድ እዚህ ቦታ ተብሎ ሳይሆን ከዚያ አካባቢ እንደሚከሰት ነው የተነገረው። እሺ ፈየጡፉ ልአርድ አልመሲሑ ደጃል ተብሏል። ለዚያ ምድርን እንዳለ ያጠቃልላታል። እኔ ፈጣሪ ነኝ ብሎ የሚፈልጉትን የሚሰጠው ነው ደጃል የሚባለው። አዎ ደጃል በነገራችን ላይ መጀመሪያ ነቢይ ነኝ ነው የሚለው። መጀመሪያ መልካም ሰው መስሎ ለህዝቦች ይቀርባል። ከዚያ በኋላ ነቢይ ነኝ ይላል። ከዚያ በኋላ ጌታ ነኝ ይላል። ሰዎችን ከፈተነ በኋላ ነው ወይ ኢሳ የሚገድለው? አዎ ሰዎችን ፈትኖ እያለ እየፈተነ እያለ ልክ የሚገርማቸው መካና መዲና አይገባም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ይጭፋ እንዳይሆን ትለህ እላቸው። ደጃል መካና መዲና አይገባም። ለመግባት ይሞክራል፣ ነገር ግን በመላይኮች እየተጠበቀች ያገኛታል። ፈጽሞ ሊገባ አይችልም፣ ይመለሳል አሉ እና መካና መዲና ኑሩ እላቸዋለሁ። በአጋጣሚ ከመጣ ማለት ነው ያረርታል። ኢትዮጵያ ላይ ከሆንክ እና ሊገባ አይችልም። እዚያ ልክ በይተል መቅደስ አካባቢ ዒሳ አለይሂ ሰላም በሚወርዱ ጊዜ ልክ ዒሳ ሲወርዱ ይባላል ደጃል ያየዋል። ቀጥታ ፊት ለፊት ይገናኛሉ። ዒሳ ማለት ነው። ቀጥታ ሻዩ ፈየዙቡ ከማ የዙቡ ልሚልሕ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ደጃል ዒሳን በሚያዩ ጊዜ ልክ ጨው ውሃ ውስጥ ገብቶ እንደሚሟሟ ሙሙት ይላል አሉ። ከዚያም ለማምለጥ ይሞክራል። ፈየህሩብ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ደጃል ለማምለጥ ይሞክራል፣ ደጃልን ሊገድለው። ከዚያ ዒሳ ይከተለዋል፣ ኢየሱስ ማለት ነው። ታላቁ የአላህ ነቢይ ዒሳ ይከተለዋል። ያራርጠውና ሰይፍ ይዟል በእጁ። ከዚያም በሰይፍ አንዴ ይመተዋል፣ ይገድለዋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የዚያ ዘመን መሳሪያዎች የሉም። እነ ሽጉጥ እነ ምናምን ይጠፋሉ። ልመስጅድ ልበይዳ አልሚናረት ልበይዳ ቢባብ አልሉድ ብለው ተናገሩ። ዒሳ የዕለተ ትንሣኤ በምትቃረብ ጊዜ ሻም ላይ ይወርዳል አሉ። ሻም በዚያ በሻም አካባቢ ነው የሚወርደው። ባብ ሉድ የምትባል ቦታ አለች። አልሚናረት ልበይዳ እሱ በሚወርድበት አጠገብ ባብ ሉድ የምትባለዋ ነጭ ሚናራ መስጅድ ያለባት ምናምን ይባላል። ሻም የት ነው? ሻም ሶሪያን ማለት ነው። በዚህ አካባቢ ነው ይሄ እነ ፍልስጤም፣ ኦርዶን፣ እነ ሶሪያ ምናምን እነዚህ ሁሉ ሻም ይባላሉ። እሺ የድሮ መጠሪያቸው ማለት ነው። በዚህ አካባቢ ነው እሱ ደጃልን ያመኑ ከእሱ ጋር የእሳት ይሆናሉ እንዴ? አዎ ደጃልን አምነውበት ጀነት አስገባችኋለሁ ይላቸዋል። እንዴት ብንደ ይፈትናችሁ ታውቃላችሁ? እኔ ጌታ ነኝ ያው እና ጀነት እኔን ትከተላለች፣ ገሃነም እኔን ያቸው እየተከተሉ ነው። በእኔ የማታምኑ ከሆናችሁ ገሃነም ውስጥ አስገባችኋለሁ ይላቸዋል። ከሰዎች የዛኔ
እምነት የሌላቸው በትክክል በአላህ የማያምኑ ሰዎች በሱ ይፈተናሉ። ደጃል ማለት ዕለተ ትንሣኤ በምትቃረብ ጊዜ የሚከሰት ከባድ የሆነ ፈተና ነው። ሰዎች እምነታቸው ትክክለኛ ነው አይደለም የሚለውን ለመፈተን አምላካችን አላህ የሚያስከስተው የሆነ ከባድ ፈተና ነው። በትክክል በአላህ ያመኑ ሰዎች በዚያ በደጃል በሚባል ፍጥረት አያምኑ። ደጃል ረጅል ያኒ አዕወር ወንድ ሰው ነው፣ እውር ነው አንድ አይኑ። በአይኖቹ መካከል ካፊር ወይንም ከሃዲ የሚል ቃል ተጽፎበታል። ብዙ ምልክቶችን ነቢያችን መሐመድ ነግረውናል። በዚያ እንዳታምኑበት ብለዋል። ያመነበት ሰው ገሃነም ይገባል። በሱ የካዱ ሰዎች ደግሞ ገነት ይገባሉ። በዚያን ጊዜ የሚያገኛቸው ሰዎች ይህንን ተነግረዋል ከነቢያችን መሐመድ ሰለላሁ ዐለይሂ ወሰለም። ሙታኖች ይነሳሉ እንደ የቂያማ ቀን? አዎ ሙታኖች ይነሳሉ የቂያማ ቀን ከሞቱበት። የሞተ ሰው ከደጃል ፈተና ይድናል ወይ? አዎ። ስማ፣ አንድ ጥያቄ ልጠይቅህ። እኔ ተዋህዶ ነኝ፣ ግን የሆነ ጊዜ ቤት ስጠርግ የተቀደደ የቁርአን ቅዳጅ በመጥረጊያው ሳለቅ ፈረግኩት፣ አወጣለሁ ብዬ ረሳሁት። እሺ፣ ቁርአን የአላህ ቃል ነው፣ የፈጣሪያችሁ የአላህ ቃል ነው፣ ክብር ይገባዋል። ሳታውቁ ከሆነ አትጠየቁም ኢንሻአላህ። እያወቃችሁ ከሆነ ግን ያንን ነገር ቆሻሻ ቦታ እንትን ያላችሁት ያስጠይቃቸዋል። ከባድ ወንጀል ነው። እንግዳስ ደጃል ሳይመጣ ልሂድ? እሺ፣ መቼ ነው ደጃል የሚመጣው? ዕለተ ትንሣኤ ስትቀርብ፣ የዓለም ፍጻሜ ሲቀርብ በአጭር ቀን የዛኔ ይመጣል። ከሱ በኋላ ደግሞ ዒሳ ወይንም ኢየሱስ ይመጣል። እርሱ ይመጣና የመጀመሪያ ስራው ደጃልን መግደል ይሆናል። ይገድለዋል ወዲያው። ከዚያም በኋላ የክሰሩ ሰሊ ባሉ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ጌታ ነው ብለው ሲያምኑበት የነበሩ ሰዎችን ክርስቲያኖችን፣ እንዲሁም ደግሞ እርሱን ዲቃላ ነው ብለው የሚያምኑ አይሁዲዎችን ወደ እስልምና ይጠራቸዋል። ነቢይን መሆኑን ዳግም ይነግራቸዋል። ከዚያም በኋላ ጌታ ነው ብለው የሚሞግቱበትን ሰዎች ክርስቲያኖችን አንቀበልም ካሉ የእርሱን ነቢይነት ሙስሊም መሆኑን ይነግራቸዋል። ያን የማይቀበሉ ከሆኑ ይጋደላቸዋል ብላል። የንዚሉ ዒሳ ብን መርየም ፊ አኺሪ ዘማን አሉ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም፣ የመርየም ልጅ ኢየሱስ ዕለተ ትንሣኤ ስትቀረብ፣ የዓለም ፍጻሜ ስትቀረብ ዳግም ወደዚች ዓለም ይወርዳል። ፈየክሲሩ ሰሊብ አሉ የመስቀል ባለቤቶችን ወደ እስልምና ይጠራቸዋል፣ እምቢ ካሉ ደግሞ ይዋጋቸዋል አሉ። አዳምና ሔዋን ጀነት ወጥተው ነበር፣ ግን አሁን ጀነት ናቸው። ማን መለሳቸው? ይህን በትክክል መልሰልኝ። መልካም። አዳምና ሔዋን ጀነት ይኖሩ ነበር። አምላካችን አላህ ከፈጠራቸው በኋላ ምን አላቸው? ወያ አደም ስኩን አንተ ወዘውጅከል ጀና ወኩላ ሚንሃ ረገደን ሐይቱ ሽእቱማ ወላ ተቅረባ ሀዚህ ሸጀራ ፈተኩና ሚን ዛሊሚን። አዳምና ሔዋን ሆይ አላቸው አምላካችን አላህ፣ አዳም ሆይ አንተና ሚስትህ እነሆ በጀነት ውስጥ ኑሩ አላቸው። በእርሷ ውስጥ እንደፈለጋችሁ ብሉ ጠጡ አላቸው ጀነት ውስጥ። ነገር ግን ወላ ተቅረባ ሀዚህ ሸጀራ አደራ ያችን ዛፍ ቅጠል ፈጽሞ ግን እንዳትቀርቧት አላቸው። ፈተኩና ሚን ዛሊሚን ያችን ከበላችኋት ራሳችሁን ከበደላችሁ ሰዎች ትሆናላችሁና የዚያኔ ደግሞ ቅጣት ይከተላችኋል ብሎ አስጠንቅቋቸው ጀነት ውስጥ እንዲኖሩ አደረጋቸው። ጀነት ውስጥ መኖር ጀመሩ። ፈአዘለሁመ ሸይጣኑ አንሃ ከዚያ ከአላህ ትእዛዝ ሰይጣን አንሸራተታቸው፣ ያንን እንዲበሉ አደረጋቸው የዛፉን ቅጠል። ፈአኽረጀሁማ ሚማ ካና ፊህ ወቁልና ህቢጡ ባዕዱኩም ሊባዕድን አሉ እንዲበሉ አደረጋቸው ወስውሶ። ምን ብሎ እንደወሰወሳቸው ታውቃላችሁ? ይህንን ከበላችሁ አላቸው። ወቃሰመሁማ ኢኒ ለኩማ ለሚነ ናሲሒን ማነሃኩማ ረብኩማ ዐን ሀዚሂ ሸጀራ ኢላ አን ተኩና መለከይን ወተኩና ሚነል ኻሊዲን አላቸው። በአላህ ስም እምልላችኋለሁ አላቸው፣ ሰይጣን ማለት ነው አዳምና ሔዋንን። በአላህ ስም እምልላችኋለሁኝ
ይህን የዛፍ ቅጠል አምላካችሁ አላህ አትብሉ ብሎ የከለከላችሁን የዛፍ ቅጠል ከበላችሁ ወይ መላእክ ትሆናላችሁ፣ አለበለዚያ ደግሞ ለዘላለም ጀነት ውስጥ ትዘወትራላችሁ። እንዳትበሉ የተባላችሁት ብትበሉ ወይ መላእክ ስለምትሆኑ ነው፣ ወይንም ደግሞ ዘላለም እዚህ ጀነት ውስጥ ስለምትዘወትሩ ነው። በአላህ ስም እምልላችኋለሁ፣ እኔ ለእናንተ ጥሩ መካሪ ነኝ፣ ብሉ ይህን ቅጠል ብሎ ሸወዳቸው። ፈደላሁማ ቢቁሩር፣ አላህ ስብሓነ ወተዓላ ሸወዳቸው አለ። ፈለማ ዳቀ ሸጀራ በደት ለሁማ ሰዋቱም፣ ከዚያም እነሱ ተሸውደው ይህን ወይ መላእክ እንሆናለን ወይ ጀነት ውስጥ እንዘወትራለን ብለው ቀጥታ ሲበሉ አምላካችን አላህ ቀጣቸው ቅጣት። ቁልና ህቢጡ ሚንሃ ጀሚያ፣ ሁላችሁም ከገነቴ ውረዱ አላቸው። አዳምንም ሔዋንንም ሰይጣንንም ቀጥታ ወደ ምድር ውረዱ አላቸው። ከዚያ ግን አንድ ትዕዛዝ ሰጣቸው። ልብ በሉ፣ ከገነት ወጡ አይደለ? ዳግም ወደ ገነት የሚመለሱበትን መንገድ ነግሯቸው ነው የሄዱት። ልብ በሉ፣ ዳግም ወደ ገነት የሚመለሱበትን መንገድ ነግሯቸዋል አምላካችን አላህ። አዳም ሆይ አለው፣ አንተም ልጆችህም እኔ በማወርድልህ ትክክለኛ እስልምና ሃይማኖት ከተከተላችሁ፣ ያንም መንገድ ተከትላችሁ ከመጣችሁ ዳግም ወደዚህ ወደ ገነት የምትመለሱበት ብቸኛው መንገዳችሁ እርሱ ነው ብሎ ነግሯቸዋል። ስለዚህ የሰው ልጆች አዳምና ሔዋን እንዲሁም ልጆቻቸው እስከ ዕለተ ትንሣኤ ድረስ የሚወለዱት ወደ ገነት መመለሻ መንገዳቸው አንድ ብቻ ነው። እርሱም ምንድን ነው? ከአምላካቸው ዘንድ ከአላህ ዘንድ የተወረደላቸው ብቸኛው መለኮታዊ መመሪያ እስልምና ብቻ ነው። መዳኛ እስልምና ብቻ ነው። ከእርሱ ውጭ መዳኛ የለም። ምላል አምላካችን አላህ ከዚያ በኋላ ለአዳምና ለሔዋን ቁልነ ህቢጡ ሚንሃ ጀሚያ፣ አጠቃላይ ሁላችሁም ከገነት ውረዱ አልኳቸው አለ። ፈኢማ የእትየነኩም ሚኒ ሁዘን፣ ከእኔ ቅኑ የሆነ እስልምና የሚባል መንገድ የመጣላችሁ እንደሆነ ፈምን ተቢዐ ሁዳየ፣ ያን እኔን የማወርድላቸውን እስልምናን ቅኑ መንገድ የተከተለ ሰው ፈላ ኸውፉን ዐለይሂም ወላሁም ያሕዘኑን፣ በዚያ በሰው ላይ በዚችም ዓለም ላይ በሚቀጥለውም ዓለም ላይ ምንም አይነት ሀዘንና ትካዜ የለበትም፣ ገነት ይገባል አላቸው። የካዱትና ያስተባበሉትስ እስልምናን የማይቀበሉትንስ? ወለዚነ ከፈሩ ወከዘቡ ቢአያቲና ፈኡላኢከ አስሓቡ ናር፣ እነዚያ ደግሞ ከእሳት ሰዎች ናቸው እያለ ነገራቸው። ከዚያም በኋላ አዳምና ሔዋን ምድር ላይ ወረዱ። ከዚያ እነሱ በእስልምና ላይ ኑረው ሙተዋል፣ የጀነት ናቸው። ግልጽ ነው አይደለ? እነርሱ ከዚያም ከኃጢአታቸው ተወበቱ። ዛፏን ወይንም ቅጠሏን ገነት ውስጥ በልት ሲባረሩ ንስሐ ገቡ። ወዲያው ምን አሉ? ቃለ ረበና ዘለምና አንፉሰና፣ ጌታችን ሆይ ያችን እንዳትበሉ ብለህ የከለከልከንን ቅጠል በመብላታችን ያንተን ትእዛዝ አምፀናል፣ ነፍሳችንን በድለናል አሉ። ወይሉም ትፍር ልና ወተርሐምና ለነኩነነ ምን ልካሲሪን፣ እናም ምህረት ካላደረክልንና ካላዘንክልን ከከሰሩት ሰዎች እንሆናለን፣ እባክህን ምህረትህን እንሻለን አሉ። አላህ ስብሓነ ወተዓላ ምን አለ? ተውበታቸውን ተቀብሏቸዋል፣ ንስሐቸውን ተቀብሏቸዋል። ምን አለ? ፈተለቃ አደሙ ሚን ረቢሂ ከሊማትን፣ ስለዚህ አዳም ምህረት ተደርጎለታል። የአዳምን ምህረት ሊያስምር ገና ኢየሱስ የሚባል ይመጣል ምናምን ሀተታ ላ ሀዛ ለም የሕሱል አበደን። ምህረት ሊያደርግ የሚችለው ልጆች የሰው ልጆችን የፈጠረ ጌታ አንድ አላህ ብቻ ነው። ፈጽሞ አምላካችሁ አላህ የሰው ልጆችን ኃጢአት ምህረት ለማድረግ ልጅ ወልዶ መላክ አይጠበቅበትም። ግልጽ ነው አይደለም? የፈጠራችሁ አንድ አምላካችሁ ነው። ምህረት ሊያደርግላችሁ የሚችለው ለኃጢአታችሁ አንድ አምላካችሁ ነው። መቅጣት ካለበት በዚያ በኃጢአታችሁ ሊቀጣችሁም የሚችለው አንድ አምላካችሁ ነው። ፈጽሞ የሰው ልጆችን ለምህረት ለማስደረግ ኃጢአታቸውን ተብሎ አምላካችሁ አላህ ልጅ ልኬላችኋለሁ፣ ፈጽሞ ይህ ለአምላክ የሚገባም ነገር አይደለም። ወመን የግፍሩ ዝኑበ ኢለላህ ይላል። ኃጢአትን ከአላህ በስተቀር ማን ሊሆን ነው ሊምርላቸው የሚችለው አለ። ፈጽሞ ከአላህ ውጭ ማንም ኃጢአትን ሊምር የሚችል የለም። ግልጽ ነው አይደለም? ኢየሱስ ምን ይላል? ኢን ቱዓዚብሁም ፈኢነሁም ዒባዱክ፣ አንተ ብትቀጣቸው እነዚህን የሰው ልጆች ይላል እነርሱ ባሪያዎችህ ናቸው፣ መቅጣት ትችላለህ። ወይን ተግፍር ለሁም፣ ብትምርላቸው ደግሞ አለ ፈኢነከ አንተ ልዐዚዙ ልሐኪም፣ አንተ አሸናፊና ጥበበኛ የሆንክ ጌታ ነህ አለ። ስለዚህ
መቅጣት የሚችለውና ምህረት ማድረግ የሚችለው ማን ነው አለ ኢየሱስ። ራሱ አምላካችሁ አላህ ነው እያለ እየተናገረ ነው። ሞትን ያመጣው ሔዋን አይደለች እንዴ? ላ ሞት በሰው ልጆች ላይ እየተፈረደ የአላህ ስብሓነሁ ወተዓላ ውሳኔ ነው። እሱ አይደለችም ያመጣችሁ፣ ማንም አይደለም ያመጣው። አምላክ የሰው ልጆችን ትኖራላችሁ፣ ከዚያ በኋላ ትሞታላችሁ አለ። ወለኩም ፊል አርድ ሙስተቀሩ ወመታዑን ኢላ ሒን አላቸው። በምድር ላይ መርጊያ አላችሁ፣ የምትኖሩበት የምትጠጡበት፣ ከዚያም በኋላ እስከምትሞቱበት ድረስ የመጠቃቀሚያ ጊዜ አላችሁ እያለ ነገራቸው። ከዚያም በኋላ ቀብር አለ፣ ከዚያ ዳግም ሌላ ህይወት ትነሳላችሁ አይነት ነገር ማለት ነው እንጂ አላህ ስብሓነሁ ወተዓላ በሰው ልጆች ላይ የወሰነው ነገር ነው ሞት የሚባለው ነገር። ማንም በሔዋን ምክንያት፣ በአዳም ምክንያት፣ በእንትና ምክንያት አይደለም። ቅጠሉን በልታ የተፈጠረው ነገር ሞት መስሎኝ አይደለም፣ አይደለም፣ ፈጽሞ ከዚያ ጋር አይገናኝም። አምላካችን አላህ ሲያወርዳቸው ጊዜ ነው የነገራቸው። መጨረሻም ላይ ትሞታላችሁ ኑራችሁ ብሎ ነገራቸው፣ ልክ ሲያወርዳቸው አዳምና ሔዋንን ማለት ነው። ሚንሃ ኸለቅናኩም ወፊሃ ኑዒድኩም ወሚንሃ ኑኽሪጅኩም ታረተን ኡኽራ አለ አምላካችን አላህ። የሰው ልጆች ሆይ የአባታችሁን መጀመሪያ እናንተን የፈጠርኳችሁ ከአፈር ነው አለ፣ ወደ እርሷ መልሳችኋለሁኝ ዳግም አለ። ያ ማለት ትቀበራላችሁ ማለት ነው። ከዚያም በስተመጨረሻ ከእርሷ ውስጥ አወጣችኋል እንድትነሱ አድርጋችኋለሁኝ አለ። ግልጽ ነው አይደለ? ይህ አምላካችን አላህ የወሰነው ውሳኔ እንጂ በሔዋን ምክንያት በማን ምክንያት አይደለም።